ጥሩ ጅምር ነው፣ እድገትም ያሳየ ነው። በእናንተ መምጣት ደግሞ ትልቅ እድገት አሳይቷል የሚላልኝ ሞር መተማመን እንዲኖር ዝም ብሎ ፊት ለፊት ወይ ሶስተኛ ወገን አምጥተን እየተከራከርን መስክርልኝ የተባለ የሚሄድ ሳይሆን ቀርበን እንደዚሁ እኔም በእንደዚህ አይነት ሄደት አምናለሁ። ተቀራርበንም ብዙ መስራት እንችላለን። ከናይጄሪያ ሰው አምጥተን ከዛም አምጥተን ከዛም አምጥተን ሽምግልና አሳፈሪ ነው። በእንትን ከወሰድኩ የፈለገው የፖለቲካ ልዩነት ቢኖረንም ይሄ የሰለጠነ አግባብ ካለው የፖለቲካ ልዩነት አዘ እንደብዘደይ ምርጫ ሆነ ምርጫ ታሪያ መሄድ ማካሄድ አንችልም። ግን ያው ያለፍነው ሂደት ግን ሌላ ስለሆነ ያው መሃል የግድ ለመቀራረብ ካልሆነ በስተቀር አሁን እኛም እናምነው እንደዚህ ነው። ስለዚህ በጣም አሁንም ደግሜ አመሰግናችኋለሁ። ትና አፍሪካ ህብረቱ እንደ ሐሪና መልስ ነምበር ጠፊ ይነሩ ተሰናብተም በቃ ተመሰጋግነም ከም ተልጦ ተመሰጋግነም ደግም በአንሁ አን ወዲና ከመገር ካይ ወዳ አምስመን ምስ ጆን ሳኒ ደርብ በኢንተርናት ወዶ ዋ ሰላም ኮይና ገርና ነምበር ከመገርና ነው ወድምሱ ሳልሳይ ባይርልየና ዓለም ለፈ ባይርልየና አብ ትሕቲ ኦ ህና አትብስሩ ጣሊና ተሰናብት ኮይ በጋጣሚን አቲኔም ዳህር ወንሶሙን ሐቁሁም ጠፊእና ኢሎም ያው ከም ዘህዝ ክልተ አኺዋ ገርናልና ሳልሳይውና ወህዳር አለው።